የሰዎች አስክሬን የጅብራት የሆነበት የትግራይ ጦርነት የሰዎች አስክሬን በጅብ መበላቱ ከተሞች ላይ የየር ድብደባ መፈጸሙ አረጋውያና ታዳጊ ሴቶች ለውትድርና መመልመላቸው በትግራይ ጦርነት ሳቢያ ከተሰሙ አሰቃቂ ታሪኮች መካከል ናቸው በጦርነቱ ሳቢያ በመቶ ሺዎች የሚቆጠሩ ሰዎች መሞታቸው ይገመታል ከጦርነቱ በፊት በትግራይ የጎብኚዎች መዳረሻ ነበረች ካለ ድንጋ የተፈለፈሉ አብያተ ክርስቲያናት ጥንታዊ መስጊዶች እድሜ ጠገብ በጊዜ የተጻፉ መዛገብት የሚገኙባት ናት ዛሬ ላይ ግን ትግራይ የጦርነት አውድማ ሆናለች በአገሪቱ የኃይል ሚዛን ለማግኘት እንዲሁም ትግራይ ለመቆጣጠር የኢትዮጵያ ፌዴራል መንግስትና የኤርትራ ጦር በአንድ ወገን ሆኖ ከትግራይ ኃይሎች ጋር ውጊያ ከጀመሩ ሁለት ዓመት ሊሞላ ነው ትግራይ ያለ ባንክ ስልክ፣ ኢንተርኔት እንዲሁም ያለመገናኛ ብዙሀን እይታ ለ17 ወራት ከበባ ውስጥ ቆይታለች ባለፉት ሁለት ዓመታት በተካሄደው ጦርነት ሁለቱ ተዋጊ ኃይሎች በተለያየ ጊዜ ጦር ሜዲያ የበላይነትን አግኝተዋል ማሳያዎችን ንጥቀስ የትግራይ ኃይሎች በአገር መከላከያ ሰሜን ዝ ላይ ጥቃት ሰንዝሯል ተብሎ መወንጀሉን ተከትሎ የኢትዮጵያ ኤርትራ ኃይሎች በህዳር 2013 ዓ ም የትግራይ መዲና መቀሌን ይዘዋል የትግራይ ኃይሎች መልሶን በማጥቃት ወደ አማራ አፋር ክልሎች ከገቡ በኋላ ወደ አዲስ አበባም ተቃርበው ነበረ ከሰሞኑ ደግሞ የኢትዮጵያ ኤርትራ ጥምር ኃይሎች በጀመሩት ማጥቃት ቁልፍ ከተማዋን ሽሬን ጨምሮ ሌሎች የትግራይ አካባቢዎችን መልሰው እየያዙ ነው በአሜሪካ የሚገኘው ወርልድ ፒስ ፋውንዴሽን ዋና ዲሬክተር የሆኑት አሌክስ ዲዋል ቢያንስ ሺህ የሚሆኑ ኤርትራውያን ኢትዮጵያን ወታደሮች በጦርነቱ በቀጥታ እየተሳተፉ ነው በትግራይ በኩል ሺህ ወታደሮች አሉ ብለዋል ለ50 ቀናት ካልተቋረጠ ውጊያ በኋላ በያዝነው ሳምንት በሽሬ ግንባር ያሉት የትግራይ ኃይሎች ተተኳሽ በማጣታቸው በሚሰነዘርባቸውም ጥቃት መከላከል እንዳልቻለው አክለዋል ለትግራይ ኃይሎች እየትልቅ ክፍተት ነው ንጹሐን ዜጎችን ለጭፍጨፋ መደፈርና ረሃብ ይዳረጋል በማለትም አብራርተዋል የኢትዮጵያ መንግስት በበኩሉ በሽሬ እንዲሁም በሌሎች በያዛቸው አካባቢዎች ሰብዊ እርዳታ እንደሚሰጥና አገልግሎቶችም እንደሚመለሱ ቃል ገብቷል ሽረ በትግራይ ያለው የሰብዊ ቀውስ ማሳያ ናት አንድ የደሬድ ሠራተኛም እንደሚሉት ከጦርነት ቀጠኖችን በመሸሽ ወደ 6000 የሚጠጉ ንጹሐን ዜጎች በሽረ ከተማና በዙሪያው የሚገኙ አካባቢዎች ተጠልለዋል ከ100 ሺህ በላይ ሰዎች አካ ውስጥ ዛፍ ስር እየተኙ ነበር ያሉት ለደህንነታቸውን በመስጋት ስማቸው እንዳይጠቀስ የጠየቁት የረዴ ሰራተኛ ለቢቢሲ ተናግረዋል ባለፈው ሳምንት የኢትዮጵያ ኃይሎች ያደረሱት ከፍተኛ ድብደባን ተከትሎ ሙሉ በሙሉ በሚባል ደረጃ የረዴ ሰራተኞች ሽረ ጥለው ወጥተዋል በኢትዮጵያ ና ኤርትራ ኃይሎች ቁጥጥር ስር እንደገቡ ሌሎችም ከተሞች ሁሉ በሽሬም ጥቃት ይደርስብናል በሚል ፍርሃት በሺዎች የሚቆጠሩ የከተማ ነዋሪዎች ሽሬን ለቀው እየወጡ ነው የረዴ ሰራተኛው መስከረም ላይ በሸመበሊና መንደር 46 ሰዎች ታፍሰው እንደተገደሉ አራት የአይንማኞች ተናግረዋል የመንደሩ ነዋሪዎችም የሰው ስክሪንን ያገኙት ከተገደሉበት የቤት እንስሳ አስክሬን ጋር ተቀላቅሎ ነው ብለዋል የተወሰኑት ሰዎች አስክሬን ጅቦች በልተውታል ሰዎቹ የተለዩትም ለብሰውት በነበረው ልብስ ነው የአይንማኞቹ እንዳሉትም ሰዎቹን ለመቅበር ጊዜ አልነበረም እስካሁን ጅቦቹ አስክሪኖቹን በልተው ጨርሰው ሊሆን እንደሚችልም ተናግረዋል ሲሉም አክለዋል ግድያውን የፈጸሙት አነስተኛ ቁጥር ያላቸው በጦርነቱ ተሳታፊ ያልሆኑ የኩናማ ብሔረሰብ ሰዎች ላይ መሆኑ ነገሩን የበለጠ የከፋ እንደሚያደርገው ተናግረዋል ሁለቱም ወገኖች ወታደሮች እያጡ ነው ወደ መንደሮቹ ሲገቡ ልሃቸውን የሚወጡ ነዋሪዎቹ ላይ ነው ሲሉ የረዴ ሰራተኛው አክለዋል የትግራይ ኃይሎች ወደ ትግራይ ከመመለሳቸው በፊት በአማራና አፋር ክልሎች ሳሉ የመድፈር ከህግ አግባብ ውጭ የሚመግደልና የመዝረፍ ክሶች ቀርበባቸዋል በጦርነቱ ከደረሰውም ቀውስ ባሻገር ሁሉም ተዋጊዎች ኃይሎች የሰው ማዕበል በመጠቀም የበላይነትን በማስጠበቅ እንዲሁም በግዳጅ ሰዎች ለውት ድርና በመመልመል ይከሰሳሉ በዩናይትድ ኪንግደም የሚገኙት የአፍሪካ ጉዳዮች ተንታኝ አብዱራህማን ሳይድ ሰዎች በግዳጅ ወታደር ይሆናሉ ከተወሰኑ ሳምንት ስልጠናን በኋላ የጠላት ኃይል ወደ ሰፈረበትና ፈንጂ ወደ ተቀበረበት አካባቢ በከፍተኛ ቁጥር ይላካሉ ይላሉ የጠላት ኃይል ተኩስ ይከፍትና አብዛኞቹን ይገላቸዋል ጠላት ጥጅት እስከሚጨርስ ድረስ በከፍተኛ ቁጥር መሄዳቸውን ይቀጥሉና አካባቢውን ይቆጣጠራሉ ሲሉም ያክላሉ አብዱራህማንም ጨምረውም ዘመኑ ያለፈበት የወጊያ ስልት ይህንን መንገድ በ1890 ዎቹ የመጀመሪያ እንደተጠቀሙት የአቢሲኒያ ንጉሥ የጣሊያን ኖራሪዎች ለማሸነፍ ነበረ የጣሊያን ኃይል በአየር ኃይል የበላይነት ቢኖረውም በርካታ ሰዎች ሲላኩበት አቅሙን ተፈታትኖታልም ብለዋል ይህ የጦርነቱን መንገድ በርካታ ሰዎች የሚያልቁበት እንደሆነ የሚናገሩት አብዱራህማን በሁለት ዓመት ጦርነቱም ከ700 እስከ 800 የሚደርሱ ሰዎች ሕይወታቸው እንዳጡ ይገልጻሉ ጦርነቱ በኢትዮጵያም ታሪክ ዘግናኙ ነው ሲሉም ጨምረዋል አሜሪካ የሚገኙት የአፍሪካ ቀንድ ተንታኝ ፋይሰል ሮብሌ የትግራይ ኃይሎች የሰዎች ማዕበል ተጠቅመዋል የሚለውን ባይቀበሉትም በጦርነቱ ሳቢያ የሞቱ ሰዎችን ቁጥር በተመለከተ ከአብዱራማን ጋር የሚቀራረብ ቁጥርን ያስቀምጣሉ በጦርነቱ የመጀመሪያ ሁለት ክፍሎች ወደ 500 ሰዎች ሞተዋል በሦስተኛው ዙር ደግሞ 100 ሰዎች ሳይሞቱ አልቀረም ብለዋል ፋይሰል እንደሚሉትም የትግራይ ኃይሎች በአግባቡ የሰለጠኑ አለመዋጋትም የፈቀዱ ሲሆኑ የኢትዮጵያ ወታደሮች በቁጥርና በአየር ኃይል ብልጫ አላቸው አሁን አምባሳደር የሆኑ ጀነራል እንደሚሉት የኢትዮጵያ መንግስት በየአመቱ አንድ ሚሊዮን ወጣት ወንዶችን ሊመለምል ይችላል ተዋጊ ጀቶችና ውጤታማነታቸውም የተረጋገጡ የቱርክ ድሮኖችም አሏቸው የትግራይ ኃይሎች ግን የአየር ኃይል የላቸውም ሲሉ ያስረዳሉ የኢትዮጵያ አየር ኃይል እዝብ ወደ ኤርትራ መዲና አስመራ ተዘዋውራልም የሚሉት ፈይሰል ተዋጊ ጀቶች ከኢትዮጵያ አየር ኃይል መቀመጫ ቢሾፍቱ በተሻለ ለትግራይ ከሚቀርቡ አስመራ እንደሚነሱም ጠቅሰዋል ሰው አልባ ተዋጊ አውሮፕላኖች ግን አሁንም መነሻቸው ቢሾፍቱ ነው ይላሉ ኤርትራ ወደ ጦርነቱ የገባችው ከህወት ጋር በቋጠሩት ቁርሾ ምክንያት ነው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እስኪመጡ ድረስ ህወት ከጥምር ፓርቲው አስተዳደርን በበላይነት ይዞ ቆይቷል በኢትዮጵያ ና በኤርትራም ድንበር ጦርነት 8 ሺህ ሰዎች ሞተዋል ኢትዮጵያ ለኤርትራ እንድትሰጥ የተወሰነውም ግዛት ህወት መራሹ አስተዳደር ሳያስተላልፍ ቆይቷል ከሁለት ዓመት በፊት የሰሜን ኢትዮጵያውን ጦርነት ሲነሳ ግን ኤርትራ ግዛቱን በቁጥጥር ስር አውላለች የኤርትራውን ፕሬዚዳንት ኢሳያስ አፈወርጌ ጠቅላይ ሚኒስትር አብይ ህወሀትን እንዲያጠፋ የሚደግፉት ህወሀት ለኤርትራ ስጋት እንዳይሆን ለመከላከል ነው ሲሉም ተቾዎች ያስረዳሉ የኤርትራ ስጋት ህወሀት ተመልሶ ኢትዮጵያን ወደ ማስተዳደር ይመጣል ወይም ደግሞ በአስመራ የሚታዘዘው አስተዳደር መስርቶ ቀይ ባህርን ለመጠቀም ያውሏል የሚል ነው ትግራይ ገና ያላደገች ባህር ናት ይላሉ አብዱራህማን ከፉት ሳምንታት የትግራይ ጦርነት ሲፋፋም የኤርትራ መንግስት ወታደሮቹን በስፋት እንዳሰማራ ኃይሉንም ያልተቀላቀሉ ሰዎችን በመላው አገሪቱ አድኖ ወታደር እያደረገ እንደሆነ ብዙ ምንጮች ለቢቢሲ ገልጸዋል መስከረም ላይ የኤርትራ ወታደሮች አክሩር በተባለች ከተማ የሚገኝ ቤተ ክርስቲያን ገብተው የውትድርና ጥሪውን ያልተቀበሉ ቄስ ወጣት ምመናና መዘምራንን እንዳፈኑ ከምንጮች ተሰምቷል ፕሮፌሰር አሌክስ ዲዋል እንዳሉት ወታደራዊ የጥሪው ፕሬዚዳንት ኢሳያስ የትኛውንም አማራጭ እንደሚጠቀሙ ማሳያ ቢሆንም እስካሁን ድረስ በግዳጅ ወታደር የሆኑ ሰዎችን በከፍተኛ ቁጥር ወደ ትግራይ አላኩም። ኤርትራ ትግራይ ውስጥ ኃይሎች አሏት አብዛኛው ውጊያ እየተካሄደ ያለው ግን ከኢትዮጵያ ኃይሎች ጋር ነው ኢሳያስ ጦርነቱን እየመራ ያለው ጦርነቱ እንዴት ማሸነፍ እንደሚቻል ለአብይ ማሳየት እንደሚችል ስለሚያምን ነው ሆኖም ግን ጦርነቱ የሞትና የሕይወት ጉዳይ ስለሆነ የትግራይ ተወላጆች በቢላ እና በድንጋይም ቢሆን ይዋጋሉ ሲሉ አስረድተዋል ጦርነቱ ከአራት እስከ ስድስት በሚደርሱ ግንባሮች እየተካሄደ እንደሚገኝ እንዲሁም በአዲግራት አቅራቢያ በ ሺዎች የሚቆጠሩ የኢትዮጵያን ኤርትራ ወታደሮችም እንደሰፈሩ አብዱራማን ይናገራሉ በአዲግራትና መቀሌ ጥቃት ለመሰንዘር ዝግጁ ናቸው ሲሉ ያክላሉ በጦርን ግንባር የሚገኙም የቢሲ ምንጮች እንደገለጹት የኢትዮጵያን ኤርትራ ኃይሎችም ከሽረ ወደ ታሪካዊቱ አክሱም ወደ አድዋና ወደ አዲግራት ማቅናት ጀምረዋል ዓለም አቀፉ ማህበረሰብ ሁለት ወገኖች ግጭቱን በሰላም እንዲፈቱ ቢወተውቱም አብዱራማን ንግግር ይኖራል ብሎ አያምኑም በታሪክ የዛሬዋ ኢትዮጵያ የቀድሞ አቢሲኒያ መሪ መደቦች ለስልጣን ይዋጋሉ ሌላ ኃይል እስኪመጣ ድረስ ሀያላኑ ንጉሶች ንጉሥ ይሆናሉ ግጭትን በሰላም የመፍታት ባህል የለም በዜሮ የማባዛት አካሄድ ነው ሲሉ ያበራራሉ ፕሮፌሰር አሌክስ እንደሚሉትም ዓለም አቀፉ ማህበረሰብ በአፋጣኝ የተኩስ አቁም ይኖርበታል ይህ ካልሆነ ግን የዘር ጭፍጨፋ የጅምላ ረሃብ ስጋት አንዣቧል ይላሉ በቤልጅየም ምሁራን የተመራ ቡድን በዚህ ዓመት መባቻ ላይ እንዳለው ጦርነቱ ከተጀመረ አንስቶ ከ250 በላይ የትግራይ ተወላጆች በረሃብና ተያያዥ ምክንያቶች ሞተዋል ፕሮፌሰር አሌክስ እህል መሰብሰብ መጀመር የነበረበት አሁን ነው ነገር ግን የኤርትራ መራሹ ኃይል የትግራይን መሬት ብኩን አድርጎታል ይላሉ